ተስፋ የኪነጥበብ ኢንተርፕራይዝ ባለፉት 25 አመታት በኢትዮጵያ ኪነጥበብ ውስጥ የራሱን አሻራ ያሳረፈ በርካታ ስራዎችን የሰራ በኢትዮጵያ ኪነጥበብ ውስጥ ባለሙያውን በማክበር ሰፊ ስራ ሰርቷል። እንደምታውቁትና ይሄንን 25 አመት በግል ኢንተርፕራይዝ ደረጃ በአገራችን ለመጀመሪያ ጊዜ ይሄን 25 አመት ያስቆጠረ አክቲቭ ሆኖ ሰፊ ስራዎችን በቲያትር፣ በፊልም፣ በሙዚቃ ፌስቲቫሎች፣ በተለያዩ ኪነጥበባዊ ስራዎችና ማህበራዊ ኃላፊነትን በመወጣትም ሰፊ ጥበባዊ ስራ ሰርቷል። ያለማቋረጥ መስራቱ፣ በጽናት መቆየቱና የበለጠ ደግሞ ቲያትርን ማዕከል አድርጎ መስራቱ ከሌሎች ኢንተርፕራይዞች ለየት ያደርገዋል። በቲያትር ደረጃ ላለፉት 25 ዓመታት 27 ቲያትሮችን ፕሮዲውስ አድርጓል። ከራሱ ፕሮዲውስ ያደረጋቸው ወይም ራሱ እንደ አዲስ የሰራቸው ቲያትሮች እንደተጠበቁ ሆነው በቲያትር ቤት ታይተው ተመልካች አግኝተው አንዳንድ ጊዜ በተለያየ የቴክኒክ ችግር ወይም ደግሞ ባለው የውስጥ ፕሮብለም የቆሙ ቲያትሮችን በድጋሚ ወደ መድረክ በማምጣትም ተስፋዬ ኪነጥበብ ኢንተርፕራይዝ ይታወቃል። ለምሳሌ በዚህ በኢትዮጵያ ብሔራዊ ቲያትር ሚስጥረኞች የተሰኘ ቲያትር የአለማየሁ ታደሰ ቲያትር ነው። ይህን ቲያትር እዚሁ ብሔራዊ ቲያትር ይታይ የነበረ ቲያትር ሲሆን ተስፋ ኢንተርፕራይዝ ደግሞ በድጋሚ በአዲስ አበባ መዘጋጃ ቤት እንዲታይና የቲያትር ተመልካቹ ተደራሽ ለማድረግ ጥረት አድርጓል። ምክንያቱም የብሔራዊ ቲያትር ተመልካችና እዛ ወደ ፒያሳ አካባቢ ያሉ ተመልካች የተለያየ ስለሆነ ይህን ጥናት በማድረግ በርካታ ቲያትሮችን ከአንድ ቲያትር ቤት ወደ ሌላ ቲያትር ቤት በማዘዋወር እንቅስቃሴ አድርገናል። ሀገር ፍቅር ቲያትርም እንደዚሁ ሰዓት እላፊ የሚል ቲያትር እንደዚሁ ሰርተናል። በአዲስ አበባ መዘጋጃ ቤት ፍርሃት የሚል ቲያትር ከራስ ቲያትር ቀርቦ እንዲታይ አድርገናል። ብቻ ላለፉት 25 ዓመታት 27 ቲያትር ፕሮዲውስ ስናደርግ ትልቁ የተስፋ ኢንተርፕራይዝ ፕሮዳክሽን 4 ሰው ከሚሰራበት ቲያትር ተዋናይነት ተነስተን እስከ 150 ሰው የሚሰራበት ቲያትር ፕሮዲውስ ለማድረግ ችለናል። ለዚህ ምስክር ደግሞ የሚሆነው ቴድሮስ ራይ የተሰኘው የተወዳጁ ገጣሚና ጸሐፊ ተውኔት ጌትነት እንየው ስራ የሆነውን ቲያትር በዚህ በብሔራዊ ቲያትር ለአንድ ዓመት ያህል ለባለሙያዎችን ክብር በጠበቀ ሁኔታ እዚሁ ስናሳይ ቆይተናል። በአምስት ዘርፎች ሲሰራ ቆይቷል። አሁን እሱ እንደተናገረው በብዛት ቲያትሮችን በማምረት እንደውም 25 ዓመት ሙሉ ያለማቋረጥ የሰራው ቲያትሩን ነው። እንደዚሁም የሙዚቃ ፌስቲቫሎችንም በሰፊው በመስራት ይታወቃል። ደግሞ የተወሰነ ተስፋ አዋርድ ብለን የጀመርናቸውንም እንደዚሁ አቅርቧል እና ብዙዎቹ ደግሞ ተስፋን የሚያውቁት በ1992 ጀምሮ በጣም በርካታ ስራዎችን የሰራው በማህበራዊ ጉዳይ ላይ ነው። ኃላፊነቱን በማህበራዊ ጉዳይ ኃላፊነቱን በመወጣት በርካታ ስራዎችን ቲያትርን ለማስተማሪያነት በመጠቀም በርካታ ስራዎች ሰርቷል። ከዚህም ውስጥ የነገው ሰው የሚል ምናልባት እዚህ ማያችሁ ብዙዎቹ ወጣቶች ናቸው ላታውቁ ትችላላችሁ፣ ግን ዶክሜንትድ የሆነ የነገው ሰው የሚል በኤችአይቪ ኤድስ ጉዳይ ላይ ሰፊ ስራ በመስራት በመላው ኢትዮጵያ አርቲስቶችን ይዞ በመሄድ ግንዛቤን በኤችአይቪ ኤድስ ጉዳይ ላይ ሰዎች ግንዛቤ እንዲያገኙ በማድረግ ከኔዘርላንድ ኤምባሲ በወቅቱ ከነበረ ከኤምባሲው ጋር በመተባበር የነገው ሰው የሚል ቲያትርን በመላው ኢትዮጵያ አቅርበዋል። ይህም ብቻ አይደለም፣ የማልዳ ጤዛ የሚል የበሽታውን አስከፊነት በጣም በሚያሳይ መልኩ የዛኔ ኤችአይቪ ኤድስ በጣም የከፋበት ጊዜ ስለነበረ ቲያትር ደግሞ እንደዚህ የማህበራዊ ኃላፊነትን እና ህብረተሰብን ግንዛቤ በማስጨበጥ ጉዳይ ላይ ትልቅ ሚና ስላለው በቴሌቪዥን ተከታታይ ድራማ በመስራት የማልዳ ጤዛ፣ ኩራባቸው ደነቀ ያዘጋጀው፣ ወንደሰን ወርቁ የደረሰው እና በርካታ ሙያተኞች የተሳተፉበት የቴሌቪዥን ድራማ አቅርበናል። እንዲሁም ደግሞ የሞገድ ዋናተኞች የሚል በቴድሮስ ለገሰ የተደረሰ በተሻለ ወርቁ ደግሞ የተዘጋጀ እንደዚሁም በኤችአይቪ ጉዳይ ላይ የሰራ ነው እና ይሄ በጣም ሁሉንም የኢትዮጵያ ክፍሎች አዳርሰን ኃላፊነትን በመወጣትና ህብረተሰቡን በማስተማር ደረጃ የሰራ ነው ነው። የኪነጥበብ ባለሙያዎች ኃላፊዎች፣ የተለያየ ተቋማት ኃላፊዎች እንዲሁም የኪነጥበብ ቤተሰቦች ናቸው የሚጋበዙት። ካርድ የለውም ማለት በክፍያ የሚገባ አይደለም፣ በነፃ ነው የሚጋበዘው። ወደ 400 አካባቢ እንግዶችን ነው። በኢንተር ኮንቲኔንታል ወይም ሌክዥሪ ሆቴል ነው ካዛንቺስ የሚዘጋጀው ሰኔ 13 ቀን። የሙዚቃ ፕሮግራም ይኖረናል። በአክሱማይት ባንድ አማካኝነት ሙዚቃ ዝግጅት እናቀርባለን።
አክሱማይት ባንድ የተመረጠበት ደግሞ ምክንያት ኢንተርፕራይዝ የመጀመሪያ ሲጀምር የጀመረውም ከሱ ባንድ ጋር ነው። የዛሬ 25 ዓመትም አብረን ነው የሰራ ነው። አክባንዱ ከተለያዩ ተዋቂ ድምፃውያን ጋር በመሆን የሙዚቃ ዝግጅት ያቀርባል። ከዛ ቀጥሎ ደግሞ የእንትን እንደሚባለው የዶክመንተሪ ይቀርባል፣ ጥናታዊ ጽሑፍ ይቀርባል፣ እንዲሁም 25 የኪነ ጥበብ ባለሙያዎች ይሸለማሉ። ይሄ ነው ፕሮግራማችን። ባለሙያዎቹ የሚሸለሙት የቲያትር አዘጋጅ፣ የቲያትር ደራሲዎች፣ ተዋንያን የሚሸለሙት 25 ዓመታት ሙሉ በሙያቸው የቆዩ አንጋፋና ወጣት ባለሙያዎች ናቸው። የተመረጠባቸው የራሱ መስፈርት አለ። ሽልማቱ ግን ያው ሰርፕራይዝ ነው። የዛን ቀን የሚታወቅ ነው። እነማን እንደሆኑ ይፋ አልተደረገም። ቅድ ሰፊ ራዕይ ይዘን ነው እንደገና በአዲሱ ጉልበት እየመጣን ያለ ነው። የእናንተም አጋርነት ያስፈልጋል። ምክንያቱም ለሙያ ብዙ የተከፈለ ነው። ቅድም እንደተባለው 25 ዓመት በኪነ ጥበብ ውስጥ መቆየት ያውም የግል ድርጅት ሆኖ መቆየት በጣም ከባድ ነው እና ብዙ ራዕዮች ይዘን ነው ወደፊት የምንመጣው። ህብረተሰቡን የሚጠቅሙ ቅድም እንደተባለውም በማህበራዊ ጉዳይም ሰፊ ስራ የመስራትም ራዕይ ይዘናል። እዚህ በ25ኛ ዓመት በዓሉ ከተከበረ ማግስት በኋላ በርካታ ስራዎች ለመስራት ነው የምናስበው። ጥሩ ሞራል ሆኖናል። በፊት የነበሩ ደካማ ጎናችን በመቅረፍ በተለይ በቢሮ ደረጃ ያሉትን የማኔጅመንት ስራዎች በማስተካከል ደረጃውና ስሙን በጠበቀ መንገድ መስራት ነው የምንፈልገው። በዚህም ደግሞ እግዚአብሔር ይረዳል ብዬ አስባለሁ።